ስደት ላይ ያለ ሰው ላይ በጣም በጣም ያሳዝናል። እርዷት ነው የምለው እኔ ወላሂ በጣም ምታሳዝናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁልን? ሁሉ ሰላም፣ ሁሉ መልካም? ወላሂ እኛ አልሐምዱሊላ በጣም ደህና ነን። ዛሬ የመጣነው እንግዲህ እጃችሁን ለመጠየቅ ነው፣ ለእህታችን ሮዛ ያለውን ነገር እንድትረዷትና በህመም ላይ እየተሰቃየች ስለሆነ ያለውን ነገር ላሳውቃችሁ ነው የመጣሁት። እህታችን ሮዛ በዱባይ ሀገር የምትገኝ ናት እና በጡት ካንሰር እየተሰቃየች ትገኛለች እና ያለውን ነገር መርዳት የምትፈልጉ ሰዎች እሷን እንድትታከም ያላችሁን እንድታደርጉላት ነው ለመጠየቅ እዚህ የመጣ ነው። በመጀመሪያ እስኪ ቪዲዮውን እናሳያችሁ። እናቴም ቪዲዮውን በነገራችን ላይ አላየችውም የሮዛን እና እሱን ቪዲዮ እናያለን። ስደተኞች ሁሉ ስደተኞች ሁሉ ነፍሴን ታደጓት። አድኑኝ አድኑኝ፣ መኖር እፈልጋለሁ። አድኑኝ፣ በዚህ በበሽታ መሞት አልፈልግም። በሰው ሀገር ላይ ሁለት እናንተ አድኑኝ። ከእለት እለት ስቃዩ በዛ፣ ከእለት ቀን እየጨመረ ሲሄድም ጠጡ፣ ደም መፍሰሱ፣ እግሬም ሁሉ ነገሬ ማለት ነው። ልቤን ይቆርጠኛል። በዚህ ላይ አሁን መሸከም ነው ያቃተኝ። በክር ነው ወደ ላይ ያሰርኩት አንገቴ ላይ። ለምን በቃ አልቻልኩም። በስደት ተበላሽቼ እንዳልቀር እናንተ እርዱኝ። በስደት ተበላሽቼ ነት በቆሜ እንደዚህ ሆንኩ። ስሞት ደግሞ ማንም የለኝም። ባካች እንጀኔ ምን መናገር እንዳለብኝ ራሱ ግራ ገባኝ። ሰው ሲጨምር ሁሉ ነገር ሁሉ ነው የቀየረኝ። ነርቬን ሁሉ ነው የነካኝ ሁለት እና እባካችሁ አጨክኑብኝ። እባካችሁ እጃችሁን ዘርጉልኝ። አውቃለሁ እንደምታድኑኝ እንደማጨክኑብኝ። አደራ ላለሁኝ ስደተኞች ነው ልጆችም ያላችሁ በልጆቻችሁ ላለ በእግዚአብሔር ስም ሙስሊም ክርስቲያኑ ሙስሊምም ባላ ክርስቲያኑ በእግዚአብሔር በመቤቴ በመድኃኒዓለም ነፍሴን ታደጉ እላለሁ። እኔ እህታችሁ እላለሁ። እኔ እህታችሁ እና እንግዲህ እንደምታዩት እህታችን በጣም ስቃይ ላይ ትገኛለች። ሙስሊም እህት ወንድሞቼ በአላህ ስም እንርዳ ትላለሁኝ። ሌሎች እምነት ተከታዮችም ያላችሁን እርዷት። እስኪ እናቴ ምን ምን ትያለሽ? አሰላም አለይኩም። በመጀመሪያ ማለት ነው እንዴት ይዟችኋል ረመዳን? እና በጣም የምታሳዝናት ወላሂ፣ እኔም በጣም ያየኋት ጊዜ አሳዝናኛለች። እና እርዷት አቦ ባላችሁ ነገር እርዷት። አምስት ማሰርም ያላችሁ አድኗት፣ አብሩሃን አድኗት እና እርዷት። በጣም የምታሳዝናት ወላሂ፣ በስደት ላይ ያለ ሰው በጣም የሚያሳዝን ነው። ደግሞ እኔ በጣም አሳዝነኛል። ክርስቲያንም የሆናችሁ ሙስሊም የሆናችሁ ለወገነው መቼም ሁሉም ለወገኑ ይረዳል። እርዷት አቦ፣ ያሁኑ እርዷት። አላህ ይሽራ ደግሞ አላህ ይጨምር ደግሞ አላህም ጋር እርዷት። ወላሂ በጣም የምታሳዝናት እኔ በጣም በስደት ላይ ያለ ሰው ያሳዝናል። በጣም በልጅ አይቼዋለሁ። በአካሏም መታ ስደት ላይ ያለ ሰው ወላሂ በጣም በጣም ያሳዝናል። እርዷት ነው የምለው እኔ ወላሂ በጣም የምታሳዝናት ላይ እርዷት። ወገን ያላቸው ሰው በወገናቸው አትጨክኑ። እና ቤተሰቦች ወላይ በጣም ነው የምታሳዝነው። ስክሪንሻት አድርጌ የዱባይ አካውንቷን አስቀምጥላችኋለሁ። ወላይ እንደው እኔ እንጃ ምን እንደ ቃላት እንትን አለኝ በጣም
እና አላህ ደግሞ ይጨመርበት፣ አላህ ያሽርሽ። እሱ ነው አሻሩ፣ እኛ ደግሞ ሰበብ አድራሾች ነን። እና በተቻለ መጠን እንርዳት። ግሩፕም አለ ከታች፣ የቴሌግራም ግሩፕ ሊንኩን ከታች አስቀምጠላችኋለሁኝ። በአላህ ስም ሁላችሁም እንርዳት እላለሁኝ። እርዷት ባላችሁ ነገር። ሰው ላይ መቼም አምስትም አስርም ሲጠራቀም ለሷ ብዙ ነገር ነው ማለት ነው። ለአንድ ሰው ሸህ ነው፣ ግን ለብዙ ሰው ግን ምን አላት? እና ያላችሁን ነገር እርዷት። አረብም ሀገር ያላችሁ፣ እዚህም ኢትዮጵያ ያላችሁ ሁሉም እርዷት እና ይች ሰው አላህ ያድናት። ደግሞ ሁላይ ዱዓ እናደርግላታለን፣ አላህ ያድናት እና እሱ ነው መቼም ማዳኙ እሱ ነው። ለዛውም ቢሆን ገንዘብ ያስፈልጋል። የሰው ቤት አለ ገንዘብ የሚሽር ሰው የለም እና አላህ ያሽራት እና እናንተም ደግሞ ባላችሁ ነገር እርዷት ለወገናችሁ። በጣም ታሳዝናል። ወላሂ አሚን። አላህ ያሽራት፣ አላህ ያሽራት። ወላሂ ያው እዚህ ጋር ማለትም ፊት ለፊት ላይ ባላወጣላችሁም ልጅቷ ይቺ ናት። እንግዲህ ይሄ ነው እንትኑ። በጣም እያየሁ ነበር እና አንዳንድ ፎቶዎች እዚህ ላይ ማውጣት ማሳየት በጣም ስለከበደኝ ነው። እና ያለንን እንርዳት። ስክሪንሻት አስቀምጥላችኋለሁኝ። የቴሌግራም ግሩፕም ከታች ሊንክ አስቀምጥላችኋለሁኝ። በአላህ ስም ሁላችሁም የተቻላችሁን አድርጉላት። እና ሌላው በቃ ይህን ነው የምለው። እና አንዳንድ ሚዲያዎች ደግሞ የኢትዮጵያ ንግድ ባንክ የሳሚ ሚዲያ ምናምን መሰለኝ የኢትዮጵያ ንግድ ባንክ ፖስት እያደረጋችሁላት ነበር፣ ግን የዱባዩን ቀጥታ እዛው እንዲደርስላት ገንዘቡ እንትኑን የዱባዩን ባንክ እኔ ስክሪንሻት አስቀምጣለሁኝ፣ ኮሚኒቲም ላይ አስቀምጥላታለሁኝ። እና ይህንን ፖስት አድርጉላ ኮሚኒቲ ላይ። ሌሎችም አላችሁ። እኔ ሳሚን ላይቭ ላይ ምናምን ሲያወራ አያችኋለሁ ስለሷ። እና አሪፍ ነው። ሌሎችም ትላልቅ እንትኖች አላችሁ፣ ዩቲዩብ ቻናል ያላችሁ አላችሁ። እና በተቻላችሁ በማስተባበር ደረጃ እርዷት። ከእናንተ ምንም የሚጎል ነገር የለም። እንደ ቶፒክ ቢያንስ ለእሷ 3 ደቂቃ 5 ደቂቃ በጣም ትልቅ ነገር ነው። እና ብትረዷት ምንም ችግር የለውም። ከእናንተ ምንም የሚቆረጥባችሁ ነገር የለም። እና በአላህ ስም ሁላችሁም እና እኔ እንጃ ንግግር ምናምን ጠፋብኝ። ለዛ ነው እና እናቴ መናገር የምትፈልገው ነገር እርዷት። አላህ ይጨምርላችኋል። መቼም የሰጠ ሰው አላህ ደግሞ ይሰጠዋል ማለት ነው። ምንም አይደለም ይሄ። እርዷት ባላችሁ። መቼም የሌለው የለውም። ያለው ሰው እንደ ነገሩ አምስትም አስር ምራችሁ ሩሃን እንድትድን አርጓት። ሌላ የምንለው ነገር የለም። መቼም ከዚህ ውጭ የለም። ህመሟ በጣም የሚያሰቃይ ነው። ወላሂ በጣም ከባድ በሽታ ነው እና ባላችሁ ነገር እርዷት ነው። ሌላ የምንለው ነገር የለንም። እና አሰላሙ አለይኩም። ሸህ ረመዳን ደግሞ በረካ የምታገኙ አላህ ያድርጋችሁ። ጡማችሁም በደህና የምትጨርሱ አላህ ያድርጋችሁ። ዛሬ ነገ ታትሉ እሷን እርዷት። ችልጃ ድኗ ትርኋል። እሺ፣ ሁላችሁም እዚህ ድረስ ስላደመጣችሁ ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላህ ወአለይኩም ሰላም ወራህመቱላህ ወበረካቱ።